የአብዮት ዘፈን የዘፈን ነው እኛ ነው የሚገርፍ ነገር በዛ የመጀመሪያ ያ ሙሻሌ አታሉሻን የሚባለው ዘፈን የራሴ ድርሰት ነው በኔ ብሬፍ ድርቁ ሁለት ላሞች አሉ የሚያውም የምቦሳናት እኔን የሚያሰኘኝ እብናት እብናት ይባላል ተናስለይ ኩራትና ክብራን ተመልካቾቻችን እንደምሰነበታችሁ ዛሬም ከሌላ ባለሙያ ጋር ሌላ ዝግጅት ይጀላችሁ ቀርቤያለሁ በሳይንሱ እያንዳንዱ ሰው አሻራውና ዲኤንኤው ከሌላው ይለያል ይላሉ በድምጽም እንደዛው ነው አንዳንዶች ከማንም የማይገናኝ የራሳቸው ብቻ የሆነ ድምጽ አላቸው በዚህ ውስጥ ከሚጠሩት ውስጥ አንዱ ነው ብለው ብዙ ባለሙያዎች መሰክሩለታል የራሱ ድምጽ ቃና ያለው ተመሳሳይነት ያልተገኘለት ይሉታል ግን ከመድረኩ ከራቀ ቆይቷል ለምን እንዴት ከጀምሮ እየጨረሰ ይሄን ሊያወያየን ዛሬ በስቱዲዮአችን የተገኘው ታዋቂው የባህል ድምጻዊ ወረታው ውበት ነው ወረታው እንኳን ደህና መጣ ከተወለድክ መቼ እንዴት ወደ ሙዚቃ መጣ ብዬ ከመጀመር ለምን ጠፋ ብዬ ብጀምር ደስ ይለኛል ምክንያቱም በጣም የብዙ ሰው ጥያቄ ነው እና የጠፋ እንግዲህ በእውነቱ ከሙያው እንኳን አራኩ ማለት ይችላልው አለው ግን በፊት ያው እንደምታየው እዚህ ሀገር ከመጣው በኋላ ያው ሬስቶራንት ምናምን ዘፍን ነበር ያው ሬስቶራንት እየዘፈንኩ ያለ መጨረሻ ባለሳሳት በ99 ዓመተ ምህረት ባለ ቤተሰቦቼ ሲመጡ ነው ያቆንኩ ስራው እና ያቆንኩበት ምክንያት እየዘፈንኩ ሳይ ሄነገነገ ይያልኩ ነበር ማውና መጨረሻ ፈኛ ስንዘፍን እዚህ ቲቪ አለ በዚህም ቲቪ አለ እኔ መዘፍናለሁ ቲቪም ይዘፍናል በዚህ ምክንያት እኔ ደግሞ አይ እዚህ ሁሉ ለምን ሌላውም ሰው ተቀጥሮ እንደሚሰራው ሰው ተቀጥሮ ለምን አልሰራም ሌላ ቦታ በሚል እኔ ሬስቶራንት መስፈን በዚህ ያቆንኩት እንጂ አሁንም አንዳንድ ቦታ አንዳንድ ዝግጅት ሲኖር ትሰራለህ አይ ይሄንን ባጭሩ ከመለስክልኝ እንግዲህ ወደ ኋላ በጣም እንሂድ ማለት ነው እንግዲህ አንተም በህይወትህ በልምድህ ብዙ ጊዜ ብዙ አርማጭ ተመልካች ብዙ አርናቂም ስላንተ ያለውን ታቃለህ ሁሉ ሰው መሰረት አለው ወደ ሙዚቃ የሚያመጣውና እንደው ከሱን ጀምር እንዴት ጀመርክ ጥሩ ነው ምክንያቱም እንግዲህ ሀገር ቤት እንደምታውቀው ላምስን ጠብቅ ነው ያደኩት እኔ ለረኛ ነበርኩ አባቶች ጋር ላምስ እየጠብቅ ነው ያደኩት ከዛ ዘፍን ነበር እንዴው ዝም ብሎ ሜዳ ዘፍን አውዝ እናቀራራለን ጎራውን ላለን ያገር ቤት ዘፈን ዘፍናለን ከዛ ስልስል ያው እንግዲህ የእንጀራ ጉዳይ ሆኖ ነው ማለት ይችላልና ወደዚህ ወደ ሙዚቃው ዓለም እየገፋው መጣው ከዚያ ተመጣጣኝ በ1964 ዓመተ ምህረት ነው አዲስ አበባ የገባሁት ከጎንደር ጎንደር ነበር ጎንደር ሰፊ ነው የት ጎንደር እኔ እብናት ነው እብናት እንደውም እንትን እንኳን አላት አገርሽ ወዴት ነው ብዬ በጠይቃት ከምከም ብላ ሳቀሽ ነገሩ ቢደንቃት ሁለት ላሞች አሉ የሚያውም የምቦሳናት እኔን የሚያሰኘኝ እብናት ይባላል እና የእብናት ልጅ ነኝ የእብናት ልጅ ነኝ እና ከዚያ ወጣሁኝ አው በ1964 ዓ.ም አዲስ አበባ ገባ ስገባ እኔ በእውነቱ መቼም አዲስ አበባ ጨለማ ነው የሆነብኝ ለእኔ አይቼ አላውቅም እንደዚህ አይነት ነገር ሰፊ ነው ሁሉ ነገር የተለየ ስታየው ያስደነግጥሃል እዚያ ገባ ከዚያ ወደ 65 ዓመተ ምህረት ላይ ነው እንግዲህ ያው በዘፈን የሞከርኩ ማሲንቆ ቡና ብትዘፍን ዘፈን ምስል አረሳውም ጠለላ ከበደ ቤት እየዘፈኩ ያለው ነው አርቲስት ጠለላ ከበደ አሷ ቡና ቤት ነበራቸው እና ጋነሽታልኩ ምና ሰበችን ቡና ቤት ነበራቸው እና አሷ ቤት እየዘፈንኩ ነው ታደሰ ደጀን የሚባል አገር ውስጥ ገብ የሚሰራ ሰውዬ ነው የነ ጋሸን ዘፈን የነጥል እየዘፈን የተለያዩ ዘፈኖች ይዘፍን ነበር እና ማ አንተ እኔ አዎ እና ዘፈን የራስ ክንስት ይወረታው አንተ ሰው ይወድልኛል አንተ እኔ ያሳውቀኛል የምትለው ዘፈን የራስ ክንስት ሞክር ላም ስጠብቅ ብሎ እንደው አላለም የዘፈን የነበረው ስታንጎራጎረው የነበረው ሲሞክር አለኝ ስለ ይሄን ዘፈን አባት ለብ ባይበላን ባይጠጣን ባይገባም ከቤት ከበረኩኝ ስድስት ይላል አባት ይሄን ዘፈን ዘፈንኩ ከዚያ ቀጥዬ ጃንሜዳ ላይ ስልምሽቱ ተወልዳበት ከደረሰበት መላእክቱ ደርሶበት ጃንሜዳ ላይ ሲደርስ ፈረሱ ደክሞበት ፈረስ ሲያዛግም ወንዶ ደርሰውበት ተኩሳለው ቢልቃታው ተጎምዶበት ከዛፍ ላይ ቢወጣ ተገረሰሰበት ድንጋይ ላይ ቢወጣ ተፈነቀለበት ምን ያደርግ ይሻላል ቀለ ጎደለበት ብዬ ይሄን እየዘፈንኩ ሹፌር ወዳለው ስትል ሰምቼ ሙቸች ምናምን እያልኩ ግጥም ጀመርኩ በዚያ ያ ዘፈን እየታወቁበት መጣሁ ከዚያ መጨረሻ ላይ አንድ አምባሳደር ቤት ውስጥ ግብዣ ተጠርቼ ሄድኩኝ። ራት ምንም አላውቅም ዝም ይመስል እየተጫወቱ ሪል ካሴት ነበር። ከዚያ ተቀረጠ ማለት ነው የዘፈን የአባት ምናምን የሚለው በዚያ ስሜን ተጻፈ። ወረታው በሱ አጋጣሚ ባለ ሙዚቃ ቤቱም ወረታው ብሎ ጻፈ። በዚያው
ايه زفن يا سوق الدرجة بزي يتاوقو متى زي ما بيو 66 تابيو تفندى قوي ابيوتو غندرسالن اندو كابيوتو بفيت ሁለት ጥያቄ ልጠይቅ አንደኛ ማሲንቆ ነው የተማርከው አገር ቤት ልጅ ሆነ ተጫውት ነበር አገር ነው ጎረቤቶቻችን ይጫውታሉ ማሲንቆ ቢጫውት ያው እኛ በእንትናችን ቢኖርም ግን እኛ የዚያ ሙዚቃው ሲልንበት አራሽ ነው ባላገር ነው ገበሬ ናቸው ግን ጎረቤቶቻችን ያሉት ማሲንቆ ይጫውታሉ ከዚያ እነሱ እየቀደዙም እየቀበል ነበር እና በዚያም ሰርቶ ነው ስለዚህ ይሄ ሰማይ ሙሉ ኮከብ አድማቂው ጨረቃ አባት ለኩራት ነው ወንድም ለጠበቃ የሚለው እሱ ነው የራስ ዘይ ማርገት አው የራስ ዘፈረው የራስ የራስ ራስ ነው ዘይማው ነው ግጥሙ ዘይማው የራስ ግጥሙ የራስ ነው ያንተ ነው አው ዘይማው ግጥሙ የራስ ነው ኦ በጣም እኔ በመወደው ነገር ነው የጀመርከው እኮ ማለት ነው እና ይሄ ዘፈን ለገበያ ነው ቀረበውስ በሪል ካሴት ተቀርጾ ነው በዚያ ላይ በሪል ካሴት እኔ አልተጠቀምኩበትም አው ተቀዳ ያው ለሙዚቃ ቤት ወሰሉ ዲስትሪቢዩት አደረገው ሲያኛው እሱ ያ ባዛው ሸጠው ምንም ተጠቀመበት እሱ እኔ ግን ምን ማቆ ነገር የለም ዘያ ግን መታወቂያ ሆነኝ አሁን ለምሳሌ ለፍሰው በማላጋሽ ደርባ ባህሩ ቀኝ የባህሩ ቀኝ በት ሲሄድ በአውቶቡስ ላይ እሱ ዘፈን በሚሰማው በብዛት ፍላገር አውቶቡስ ላይ እና እንደዚያም ደግሞ እኔም ቀጠለ ማለት ነው በዚያ እኔ ደስ አለኝ መታወቂያው ደስ አለኝ እዚያ ያልኩ ዘፈን ይያልኩ ነው ይበል በዚያ ታውቁ እና ማደንቀው ሰውየው ግን አቶ ታደሰ ደጀኔ ነው ለመጀመሪያው መንገድ የመጣው በህይወትም ቢኖር ደስተው ነው ትሉም ከምትሉ ደግሞ ብቻስ ይኖራል አላውቅም እና እሱ ነው እዚህ ለዚህ እንትን ያበቃኝ ቦታውን የከፈተልኝ እሱ ነው በቃ ያን ጊዜ የራስን ዘፈን አንተ የምትታወቅበትን እስቲ ሞክር ብሎ መንገዱን ያሳየ እሱ ስለሆነ ምክንያቱም የተለያየ ዘፈን ነበርም ዘፈኑ ነው ግን ቆይ ገጠር ሆነ ያኔ በረኝነት በመኑ ያው ያካባቢህን ዘፈን ትዘፍናለህ ግን በኢትዮጵያ ውስጥ ዘፋኝ ሆነው የሚዘፍኑትን ትሰማ ነበር በሬዲዮ በማ ብርቄ ሬዲዮ ምትባል ነበርች እኔ ከተማ ወጣለሁ ይሄን ገበያ እናቴ ትልከኝና ይሄን ይዘገቡና ይዘና ሽኳር ይዘና እጣን ይዘና ባላል ወዳሉ ግን እቺ ብርቄ ሬዲዮ ስለምሰማ ሁሉም ዘፈን ነምሰማ አብዛኛው ያያለ መስፈ ወልሽ አሳድግሽ የሚለው ዘፈን እናቴ ናፍቅሽ የሚለው እሱ ደግሞ በጣም ወደው ነበር እና በዛው ስሜቱ እየሳበ መጣ ማለት ወደዚያ ገባውበት ኦኬ አሁን እንግዲህ አዲስ አበባ መጣ አርቲስት አለላ ቤት ስትጫወት ያ ሰው እንደዛ አድርጎ መንገዱን አሳየ ከዛ ልክ 66 አብዮት ፈነዳ ምን ተፈጠረ ከዛ ከዚያ እንግዲህ ያው ይዛው ያለን መቼም ያው ይወድማሙ እንዲህ ምን እየተባለ ይዘፈን ነበር ያሙሻል ያታሉልሻን የሚባል ያሙሻል የሚገርም ነገር ያሙሻል ያታሉልሻን የሚባለው ዘፈን የራሴ ድርሰት ነበር እኔ ነበር የፈጠርኩት ደማኖ ባየ የሚባልሽ ነበር እንዲህ የሚል ዘፈን የሱ ድርሰት ነበር ባየ የሚባል አገር ታስተውሳለ እንዲህ ማረገኝ ያለ መተው መልካም መዳኒት አላክ ዳሬዳዳዳ ይሄንን ባየ የሚባል አገር ፍቅር ቲያትር ማን ነው አገር ፍቅር አቁኝ ራስ ቲያትር ራስ ቲያትር ማሲንቆ የሚጫወት ነበር የሱ ድርሰት ነበር እኔ ግን ያሙሻል ያታሉሻል ሰዎች ምን ይሉሻል የሚለውን ራሴ ደግሞ ዘፈንኩ ማለት ነው ይሄንን ወዲያው ሸገኔዎች ተጫውተን ግዜ ምን ተወቅ ነበር በሽክላውት እኛ ምን እንጂ ያንተ ነበር ዜማ ራሴ ነው ግን ያንን ነገር ኦፊሻል አላረኩት እንዴት ነው ህዝቡ እንዲያውቀው አልተጠበቀም በእነሱ ነው የታወቀው አሃ እንግዲህ ግዜ ዘባላ እዚያ ማፊዮት ፈነዳ እንግዲህ መጨረሻ ላይ አያሌው ነፍሱን ይማርሙቷን አያሌው ምን የሚባል ነበር እሱ የተባበሩት ድርጅት የሚባል ነገር ተቋቋመ የመጀመሪያ ምንድን የተባበሩት የሀገር ባህል ሙዚቃ አው ወይ ባህል ቡድን ባቢዮት ግዜ ባቢዮት ልክ ያን ግዜ ተቋቋመ ይሄ ዘፈን ልክ ይሄን ተቋቋመ የመጀመሪያ ከፍተኛ አምስት ማነው ከፍተኛ 732 ቀበሌ ውስጥ ነው እና እኔ ወርቂያን ተፈልባቸው የምትባል ነበረች አባተ ግዛው ፍቃዱ አበበ ክፍሉ ሙሉ ሌሎችም እንደዚሁ ነበሩ አፍተም ኪያል ደምስቴ እሱም ነበረ እና እንደዚያ ተደራጀንና ተሰባሰብን አሁን ያ ተመስረቱ ይዘን እንዲያውም ቅዱስ ራጉኤል በተክርስቲያን ውስጥ ነው ይሄን ነገር ያወጣነው ዲስሙ ምን ይሽ የተባበሩት ሚለውና የተባበሩት ቢባል ምናም ቢየን ይሄ ዝም እየሰጠው ስም ማለት ነው ያው ሁሉ ራም ሰው ጠደቀ በዚህ ያ ስም እንትናለ በቃ ገነነ ወጨረሻ ያብዮስ ዘፈን የዘፈን ነው እኛንም ይገርፍ ነገር በዛ የመጀመሪያ ከዚያ ወርቂያን ተፋለባቸው ምትባል አገሳ ጀግናው አገሳ ጀግናው አገሳ ጀግናው ጦር ሜዳ ያለው ያቺ ምዘፍን ሷ ነበር እሺ ከዚያ ቆራጦች የሚለው የኔ ደግሞ ቆራጦች የኢትዮጵያ ጀግኖች የሚለው እሱ የሱ ለሶማሊያ ጦርነት ጊዜ ላይ ዘፈን ኮንሰል መሰለኝ እንደዛ ነው ተመልካቾቻችን ዘፈኑ በጣም ታዋቂ ዘፈን ነው እስኪ በዜማ አስተዋውሱ በዛ ዘመን ወረታው እንዴት እንደተጫወተው
ይሄን ይመስላል እንግዲህ ይሄ ዘፈን በጣም በጣም ዝነኛ የነበረ ሶማሊያ ኢትዮጵያን ቦርደርች በጊዜ ሰራዊቱ ወደ ምስራቅ ሲዘምት የወጣ ዜማ ነው እንደማስተውል እና እንዴት ነበር በጣም ቆንጆ ነበር በዚያም ያን ዘፈን ተዘፈን ሱብ ዘፈን ዘፈነው ከዚያ እንደገና ደግሞ ያው ኢትዮጵያ ማማ ዘፈን አሳድገሽኛል የሚለው ዜማ እሱ ሲማ ድርሰት ነው ይራሴ ነው ዜማውም ግጥም ይራሴ ነው እውነት ነው ይራሴ ድርሰት በጣም የሚገርም ነው ብዙ ሰው ያው ለምን እንደሆነ አላውቅም ቴሌቪዥን ላይ ብዙ የለህም ወረታው እና በድምጽ ነው ዘፈኑ የሚታወቀው ዘፈኑ በጣም ገናና ዘፈን ነው ይሄም ከዚሁ ዘመን ጋር የተያያዘ ነው በዚያን ጊዜ ነው እንደውም ታስታውስ እንደሆነ እንደውም የሙዚቀኞች መሀል ተብሎ ስቴዲየም ውስጥ መጀመሪያ ዘፈን ቢስ እንዳይባል ተብሎ እንዳይደገም ተጠይቆ ነፍሱን ማናጋሽ ጥላሁን ጥልየ ነበረ አጥንት የሚከስከስ ደም ይፍሰስላት የዚያን ጊዜና እኔ የእሱ ዘፈንና የኔ ዘፈን ብቻ ቢስ የተባለው የተደገመው ይሄ ኢትዮጵያ የሚለው እና እሱ ኦሆ አሳድገሽኛል አለ በማርቦት ትያለሽ ዝገባ እኔ እዚያ ሙዚቀኞች አሉ ስቴዲየሙ እንግዲህ እዚያን ጋር እንዴት እንደሆነ ራሴ እንትን ይለኛል እዚያ በኋላ ጋሸ መጥቶ ለእኔ ሽልማት ሰጠኝ የሙዚቃ አርማ ጥላሁን ሰጥቶ ሲመለስ ሰው ቀጥታ ፈንድቶ ወደ ስቴዲየሙ ገባ እሱ ራሱ እንደተመረጠ ነው ሸለመው ነው አዎ መጥቶ ስሞኝ ሲሸልሞኝ የሆነ የሙዚቃ አርማ ሰጥቶኝ ሄደ እስቲ ቆይ ይህን ስሜት ገለጽልኝ አሁን እንግዲህ ጥላሁን ማን እንደሆነ ትሰማለህ በጣም የአገሪቱ አንደኛ ዘፋኝ የሚባል ነው እና እሱ አብራችሁ በመዘፍኑበት መድረክ
عند تملكاش ما توسشلم من تسا اني مكان من زيان غزي مونات ينمل هني انديت نو جنرال مارق بيبالو انديت نو يسو لج مشلم او بجبد سرتو مارق اندم اني اندي يعني ياكل نو مارق يتقبل ياغنيو مالت شلال بسو لاي متو اندي ياسيل سو نينجا يتلي نغر نتسمعني اني ولدي نيغاشن يزي كرتال انا بقى كذا بحالا ورتاو يميلو سم ازيا بقى هون اني انيا ب 32 قبلي نو انيا بكفتنيا 32 سله تدراجين انيا بزيا بزيا نبر من توكلنا بقى كذا ابزانيا ايتيوبيا ماما ميلو انغلتو اناتي جغنا يا غري ليج قراطوچ يميلو كل يزفن بايو زفن تلقلقوت ما شلال بايو اه وقتنا وقت بملو يا يا انا يهن كاسيت بزيان ساعات ايتيوبيا ماما ميلو كاسيت علوتا جست انت بتشار تتكرته ياو بريدو بتشار بميتلالفو انا ብዙ ሰው በድምጽ ነው የሚያቀርበው እና ያው ወረታው ተብሎ ይጠው በቲቪ ላይ ያልነበረ ምክንያቱም በቲቪ ላይ በዛን ጊዜ ሄደን سنቀረጥ ወራጦች የሚሉን አስተውሳሉ ወራጦች ተቀርጧል ተቀርጿል እሱ ተቀርጿል እንዲያውም አንደኛው ምን አለኝ ማታ ተገናኝተን የሆነች አይ ተገናኝተን ቴሌቪዥን ለሰብሮ ነው በጎራዴ ብላም ይያለ ሲቀልድ አው ጎራዴ ይላል ወራጦች የሚሉን እሱ ጋሻ መከንደሰ እንደዚያ ብሎኝ ሶ ከ ሶማሊያ ጦርነት ድል ጋር አብሮ የሚታወስ ዜማ ነው ማለት ነው ዘፈን በጣም እ ቆራጦችና ዝታለኝ እሱ ዘፈን ቆራጦችና ማማ ኢትዮጵያ አብዛኛው ጦር ሜዳ ላይ ለውታደሩ ስናሳያ ዘፈን በየናት ሀገር ጥሩ ትሄዳላችሁ በጣም አንድ ከመጡ ነበር ዝዝታ ማሽም ይሄ ዘፈን አመምለ ብዙ አርቲስቶች ስላንተ ብዙ ይባላልና በጣም የተለየ ድምጽ ነው ያለህ ከብዙዎች ጋር አይገናኝም እና ራስህን ይሄ ወፍራም የሆኑ ብቻ ቅላጽህም ብዙዎቹ የተለያየና ቆታላቸው ለድምጽ እስካሁንም ይሄ ዘፈን ሌሎች ዘፋኞች አልዘፈኑት በተለይ ኢማማ ኢትዮጵያ የሚለው እንግዲህ የሄደው የነገር አልችልም ምክንያቱም ያንዳንዱ ሰው ስሜቱ ወይም ያንዳንዱ ሰው ፍላጎቱ ተለያየ ሊሆን ይችላል ምናልባት ያ ዘፈን እንደዚህ አርጎ አልዘፈነው ስለዚህ ይቀርም ብሎ ቢልም ይችላል ደሞ አለም ነው እሺ ግን አጋጥሞ ያቃል ያንተን ዘፈን ሰው ሲዘፈን ደስ እኔ የኔ ዘፈን አስመስሎ ትሮርጎ ይዘፈነው አሁን አባት ምናምን የሚለውን ዘፈን ዘፈኖታል ቻላቸው ነፍሱን ይማርና አዎ ለጠይቀ ነበር እሱ አሁን ትሮርጎ ዘፈኖታል አባት ምናምን የሚለው ድምጹም አንዳንድ ጊዜ ወለኔ ይመል እንደውም ብዙ ሰው እኔን ብሎኛል በጣም እሱን ቀስብዬ ላመጣው ፈርሱን ጥያቄ የሚገርም ነው ቻላቸው የድምጽ ቃናው በጣም አንተን የመምሰል ባህሪ ያለው ቤዝ ነው አግኝቶ ታቃለ ታቃለ ባካል አው ታቃለ ኢትዮጵያ ያለውኝ አው ኢትዮጵያ አንተ ያለ ነበር አው ኢትዮጵያ ያለው ነበር አው እኔ አሁን ቆይ ሞቶ ግዴ ከመጣው በኋላ እዚህ ስንት ግዴ ብዙ ካሴት አውጥቶ አሁን ይሞተ ቅርብ ዘይ ቆልቁም ይሞተው ልክ ነው ግን አንተ ኢትዮጵያ ያለ ጀምሯል ማለት ነው አው ይዘፍን ነበር ይዘፍን ነበር አው እኔ አላውቅም እንዴ ይዘፍን ነበር በጣም ይዘፍን ነበር ዛሬ ስለዚህ የምታቀው ያንተን ዘፈን የሞከረ ይሄንን ነው እሱ አው እኔ በመዘፈኔ በዛን ጊዜ እንግዲህ ያው አገር ፍቅር ከመቀጠል በፊት ቡና ቤት ሬስቶራንት ነበር መዘፈነው እና ይመጣል ያ መዘፈን ቦታ ላይ ይመጣና ያ ያናም ሽቶ ተንተንሽቶ ቡቱ ይቶን ያ ይከታተል ነበር እና በዛ እና እሱ ነው በቃ ግን ይገርማል የዘፈን ጉልበቱ ከዚህም ያልፋል እንግዲህ ቻላቸው ትልቅ ሰው ነው ግን እዚህ ሀገር ለምሳሌ እዚህ ሀገር ተወልደው ያደጉ ልጆች ሲዘፍኑት ምን ይስማል? ዋው አሳድግሽ ያይ በማል ቦታቲ ኢትዮጵያ ማማ መድራዊ ገነት ቃራሽንተረው ጫቃው ሰለቆሽ
ልብን ማሪካል አትክሩ ላይሽ አሳትግሽ ያለ ማማ ማማ ኢትዮጵያ ኢትዮጵያ ማማ ኢትዮጵያ ምድራው ቢገነት ማማ አሳትግሽ ያለ ማማ ከኋላ ሆኜ ማበላሸው ነኝ ግን ሰማህ ምን ይስማል እዚህ እዚህ ሀገር ተወልዳ ያደገች አማርኛ በረማት ልጅ ናት ዘፈኑን የምትጫወት አረ የሚገርም ልጆች ናቸው ነገሩኝ ስራ ቦታ አያውት ምናምን ማንም ነው የታማኝ ሾ ታማኝ ትላይ እንትና ብሎት ኢንተርቪው አድርጓት ልጅ እንዴት ዘፈኑ ነው ዩቲዩብ ላይ ገብተን አየ ነው እና እኔ በእውነቱ ምልህ አለ እነዚህ እንግዲህ የሀገር ፍቅርን አንዳንድ ዘፈን እድሜ ልክን ሲያስጠራህ የሚኖር ዘፈን ለአንተ ያ ማለት የወለድከው ልጅ እንደማለት ነው እና አንድ ዘፈን ጥሩ ነገር ጥለ ከሄድክ ሁልጊዜ ያ ነገር ለአንተ ሲሰማው የሆነ ነገር ይሰማል እና እኔ ለራሴ እሷ ስትዘፍን የሆነ ነገር ይሰማኝ በጣም ክቡራትና ክቡራን ተመልካቾቻችን ለምን አቋረጥከው እንደምትሉኝ ይገባኛል እስኪ ሁለቱንም ከሷ ቀጥሎም ራሱ ወረታውም ሲጫወተው አብራችሁ ተከታተሉ ይሄን ሙዚቃ እየተመለከታችሁ ቆዩን እንመለሳለን አሳድግሽያል በማልቦተቲ ኢትዮጵያ ማማ ምድራዊ ገነት ቀራው ሸንተረው ጫቃው ሸልቆሽ ልብን የማሪጋል አትክሩ ላይሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ምድራዊ ገነት